የዳዊት መዝሙር ከቁጥር 110 እስከ ቁጥር 116። አቤቱ በቅኖች ሸንጎ በጉባኤም በፍጹም ልቤ አመሰግንሃለሁ። የእግዚአብሔር ሥራ ታላቅ ናት፣ በፈቃዱም ሁሉ የተፈለገች ናት። ሥራው ምስጋናና የጌትነት ክብር ነው፣ ጽድቁም ለዘላለም ይኖራል። ለጌትነቱ መታሰቢያን አደረገ። እግዚአብሔር መሐሪና ይቅር ባይ ነው። ለሚፈሩት ምግብን ሰጣቸው፣ ኪዳኑንም ለዘላለም ያስባል። የአሕዛብን ርስት ይሰጣቸው ዘንድ ለሕዝቡ የሥራውን ብርታት አሳየ። የእጆቹ ሥራ እውነትና ቅን ነው፣ ትእዛዙም ሁሉ የታመነ ነው፣ ለዘላለምም የጸና ነው። በእውነትና በቅንም የተሠራ ነው። እግዚአብሔርም መድኃኒትን ለሕዝቡ ላከ፣ ኪዳኑንም ለዘላለም አዘዘ። ስሙ የተቀደሰና የተፈራ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ለሚያደርጋት ሁሉ ምክር መልካም ናትና ምስጋናውም ለዘላለም ይኖራል። መዝሙር 111። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ብፁዕ ነው። ዘሩ በምድር ላይ ኃያል ይሆናል። የጻድቃን ትውልዶች ይባረካሉ። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃን በጨለማ ወጣ። እግዚአብሔር መሐሪና ይቅር ባይ ነው፣ አምላካችንም ጻድቅ ነው። ሩህሩህ ይቅር ባይና ቸር ሰው ነገሩን በፍርድ ይፈጽማል፣ ለዘላለም አይታወክም። የጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገርም አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ ለዘላለምም አይታወክም። በተነ ለችግረኞችም ሰጠ፣ ጽድቁ ለዘላለም ዓለም ይኖራል። ቀንዱም በክብር ከፍ ከፍ ይላል። ኃጢአተኛም አይቶ ይቆጣል፣ ጥርሱንም ያፋጫል፣ ይቀልጣልም፣ የኃጥአንም ምኞት ትጠፋለች። መዝሙር 112። የእግዚአብሔር ባሪያዎች ሆይ አመስግኑት፣ የእግዚአብሔርን ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስሙ ብሩክ ይሁን። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስሙ ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ልዑል ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በልዕልና የሚኖር በሰማይና በምድር የተዋረዱትን የሚያይ ድሃውን ከምድር የሚያነሳ ምስኪኑንም ከመሬት ከፍ ከፍ የሚያደርግ ከአለቆች ጋር ከሕዝቡም አለቆች ጋር ያኖረው ዘንድ መካኒቱን በቤቱ የሚያኖራት ደስ የተሰኘችም የልጆች እናት የሚያደርጋት። መዝሙር 113። እግዚአብሔር ከግብጽ የያዕቆብም ወገን ከጠላት ሕዝብ በወጡ ጊዜ ይሁዳ መመስገኛው እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶችም እንደ በጎች ጠቦቶች ዘለሉ። አንቺ ባህር የሸሸሽ አንተም ዮርዳኖስ ወደ ኋላ የተመለስ ምን ሆናችሁ ነው? እናንተም ተራሮች እንደ ኮርማዎች፣ ኮረብቶችስ እንደ በጎች ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከእግዚአብሔር ፊት ምድር ተናወጠች። አለቱን ወደ ውሃ ምንጭ ባልጩቱንም ወደ ውሃ ኩሬ የለወጠ ለኛ አይደለም፣ አቤቱ ለኛ አይደለም። ነገር ግን ለስምህ ስለ ምሕረትህና ስለ እውነትህ ምስጋናን እንስጥ። አሕዛብ አምላካቸው ወዴት ነው አይበሉ፣ አምላካችንስ በላይ በሰማይ ነው። በሰማይም በምድርም እግዚአብሔር የፈቀደውን ሁሉ አደረገ። የአሕዛብ ጣዖታቶች የወርቅና የብር የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸውም አይናገሩም። በአፋቸው ትንፋሽ የለም፣ የሚሰሯቸውም የሚያምኑባቸውም ሁሉ እንደነርሱ ይሁን። የእስራኤል ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። የአሮን ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔርን የምትፈሩ ሁሉ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔር ሆይ አስበን ባርከንም፣ የእስራኤልንም ወገኖች ባርክ፣ የአሮንንም ወገኖች ባርክ። እግዚአብሔርን የሚፈሩትን ትንሾችና ትልቆችን ሁሉ ባርካቸው። እግዚአብሔር በላያችሁና በልጆቻችሁ ላይ ይጨምር። እናንተ ሰማይንና ምድርን ለሠራ ለእግዚአብሔር የተባረካችሁ ናችሁ። የሰማዮች ሰማይ ለእግዚአብሔር ነው፣ ምድርን ግን ለሰው ልጆች ሰጠ። አቤቱ ሙታን የሚያመሰግኑህ አይደሉም፣ ወደ ሲኦልም የሚወርዱ ሁሉ። እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔርን እናመሰግናለን። መዝሙር 114። እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት፣ ጆሮውን ወደ እኔ አዘንብሏልና።
በዘመኔ ሁሉ ጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ። ጭንቀትና መከራ አገኘኝ፣ የእግዚአብሔርንም ስም ጠራው። አቤቱ ነፍሴን አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል። ተቸገርኩ፣ እርሱም አዳነኝ። ነፍሴ ሆይ ወደ ረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና። ነፍሴን ከሞት ዓይኔንም ከእንባ እግሬንም ከድጥ አድኗልና በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ። መዝሙር 115 በተናገርኩት አመንኩ፣ እኔም እጅግ ታመምኩ። እኔም ከራሴ ጀምሮ ሰው ሁሉ ሐሰተኛ ነው አልኩ። ስላደረገልኝ ሁሉ ለእግዚአብሔር ምንን እከፍለዋለሁ? የሕይወትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ። ሰንሰለቴን ሰበርክ። ላንተ የምስጋና መሥዋዕትን እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስእለቴን ለእግዚአብሔር እሰጣለሁ። በእግዚአብሔር ቤት አደባባይ ኢየሩሳሌም ሆይ በመካከልሽም ሃሌሉያ። መዝሙር 116 አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖችም ሁሉ ያመስግኑት። ምሕረቱ በእኛ ላይ ጸንታለችና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ።